ሰላም፣ እንዴት ናችሁ? እኔም ዝም አልልም። ህፃናት እህቶቼ ገና ለአቅመ ሔዋን ሳይደርሱ ለዛውም በቤተሰቦቻቸው አባት መከታ ሊሆን ይገባልኝ እንጂ በፍጹም ልጁ ሊደፍር አይችልም። ምን አይነት ጊዜ ላይ እንደደረስን እንግዲህ እዚህ ላይ ማየት ይቻላል። እንዴት የራሱን ልጅ አባት እንዴት ልጁን ጨክኖ እንዴት ስቃይዋን እንዲህ ስሜት ውስጥ ታዘዘለት እኔ አላቅም። የእውነት ስንት አይነት አውሬ ሰው አለ፣ ስንት አይነት እንስሳ ሰው አለ። እንዴት ነው አባት ለልጁ ሊራራ የማይችለው? እንዴት ነው ልጁ ሊደፍር የሚችለው? ምን አይነት ጊዜ ላይ ነው የደረስነው? ግን ወገኖቼ፣ እኔም ዝም አልልም። ከተጎዱት ህፃናት ሴትም ሆኑ ወንዶች፣ እኔም ዝም አልልም። ድምፄን ማሰማት እፈልጋለሁ። የመጨረሻው ጊዜ ላይ እየደረሰን ያለ ነው ወገኖቼ። ምክንያቱም ይሄ ጊዜ በጣም ነው የሚያስጠላው። ሰው ለሰው መጨካከን ጀምሯል። ለተጎዱት ህፃናት ፍትህ እንፈልጋለን። ወደሚመለከተው አካል ጩኸታችን እንዲደርስ ሁላችሁም የግዴታችሁን መወጣት አለባችሁ ወገኖቼ። እኔም ዝም አልልም በማለት የ30 ደቂቃ ንግግር አድርጋችሁ ሼር በማድረግ ወደሚመለከተው አካል እንዲደርስ አድርጉ። ዝም አንበል። ዝም ካልን ነገ በእኛ ላይ በልጆቻችን ላይ በራችን ይንኳኳል። ይሄ አይቀርም። ስለዚህ ይህንን አጸያፊ ድርጊት መወገድ አለበት፣ መጸየፍ አለብን እላለሁም። የሃይማኖት አባቶችን፣ መንግስታትን በዚህ ስራ ልትሰሩ ይገባችኋል። ምክንያቱም ህፃናት የነገ ፍሬዎች ናቸው፣ የነገ ተስፋዎች ናቸው፣ የነገ ሀገረ ተረካቢዎች ናቸው። ህልማቸው ገና በለጋ እድሜያቸው መጨለም የለበትም። ለዛውም ከአይምሮ በማይጠፋ በአባት መደፈር ማለት ምን ያህል የአይምሮ ቁስል እንደሚያድር ራሱ እኔ አላቅም። እኔ ምን አይነት ጭካኔ ላይ እንደደረስን ወገኖቼ እኔ አላቅም። የእውነት ስሜቴ መናገር ራሱ አልችልም። እኔ ራሴን አሰብኩት። እኔ አባቴ ማለት ነው። እንግዲህ አስቡ ምን አይነት አጸያፊ ጊዜ ላይ እንደደረስን ማለት ነው። የእውነት በጣም ነው የማዝነው። ይሄን ላደረጋችሁ ሰው አይደላችሁም እናንተ። ከሰው ውጭ ናችሁ፣ አውሬዎች ናችሁ። በልጆቻችሁ ለዛውም በለጋ ህፃናት የጨከናችሁ ወንዶች ወንድ አይደላችሁ። የህፃናትን አላማ የህፃናትን ተስፋ አናጨልም፣ አታጨልሙ። በዚህ ላይ የሚመለከተው አካል መስራት አለበት። ወንጀሉን የፈጸሙ እያንዳንዱ ሰዎች ፍትህ ማግኘት ለህፃናቱ ፍትህ ማግኘት አለባቸው። ድርጊቱን ፈጻሚዎችም መንግስት ዝም ሊላቸው አይገባም። ቅጣት ሊገባቸዋል። ቅጣት መቀጣት አለባቸው። ቀለል ያለ ቅጣትም አስፈላጊ አይደለም። ምክንያቱም ለነዚህ ትንንሽ ህፃናት ልጆች ፍትህ ያስፈልጋቸዋል። በአሁኑ ሰዓት ኢትዮጵያውያን ሁላችሁም ልጆች ያላችሁ ወንድም ሴትም በአሁኑ ሰዓት እየተደፈሩ ያለበት ጊዜ ላይ ያለ ነው። እኔ መጨረሻው ምን አይነት ክፉ ጊዜ እንደደረሰን እኔ አላቅም። እግዚአብሔርን ነው የምላችሁ፣ ግን አላቅም። በህፃን አቅም የራሱ አባት የራሱ እኔ አላቅም። ምን አይነት ስሜት እንዴት ታዘዘል ስሜት ይህን ለማድረግ እንዴ! አባት የወለድካትን ጨቅላ ህፃን እንዴት ነው ልደፍር የምትችለው? እኔ አላቅም። እግዚአብሔር ምስክሬ ነው። ግን እግዚአብሔር አምላክ ዋጋህን ይሰጥሃል። ግን በዚች ምድር ላይም እየኖርክ ዋጋህን ታገኛለህ በእርግጠኝነት። ግን መንግስት ይህንን በፍጹም ይህንን በደል ዝም ሊል አይገባም። ሼር በማድረግ ሁሉንም አርቲስቶቻችን ጀምሮታል፣ እኛም ዝም አንልም በሚል ሁላችሁም የስሜታችሁን መግለጽ አለባችሁ። ወደሚመለከተው አካል እንዲደርስ አድርጉ ማለት እፈልጋለሁ። ምክንያቱም ነገ ተመልሶ የእኛም ቤት ማንኳኳቱ አይቀርም። ድምጻችንን ለህፃናቶቹ ለነገ አበባዎች ድምጻችንን ማሰማት አለብን ማለት እፈልጋለሁ። ሁላችሁ አመሰግናለሁ።